ተቀበልቲኑ ተቀበል እንፈልግ ከናንተ ምን ይፈልጋል ሌቦች እና ምንም ካፈልክ ግዲዳ በቃ ሳታጨርሽኝ ወሪተ ማጥይልም ለከፍ ሰማኛል ቀጣዩ ተራ ይዘይት ጋብኛሩ እገልዋለሁ እሺ ንገረው እገልዋለሁ ማን እንደዚህ ያደረገ? ፈልገይ ነበር መሰለኝ። ይሄው መጥቻለሁ። አሁን ማንንም ስለሌለ በነጻነት ማውራት እንችላለን። ሄሎ ዳኒ ወይቱኒ አዩ ምን እኮ ፖሊሶች ወሰዱት ምን ወሪ እኛ ሰፈር ያለው ፖሊስ ታዲያ እሺ መጣው እሺ ፒስ ወይን እንደፈሩ ደረሰ ነውል ሲነልች እንተን ምጭም ታውቂያለሽ እኔ እንደው ቃል የገባሁት አስቀድም የተናገርኩት ካንደበት ይወጣ ባይሆን ምሮ በልጄው ሳኔ ጣልቃ እንደማልገባ ታውቂያለሽ አይደለም አዎ አባዬ ያውቃሉ አዎ እንደሱ ነው ታዲያ ወሳኔሽ ምን ሆነ ገጤለ ከቃል አልወጣም አባዬ አንተ ባልከውስ ማማለሁ በእውነት አቤት ገጤለ እግዚአብሔር ይስጥሽ አንቺ ወደረ ምን ያታኮርኛለሽ አንድ ነገር እንቢ ብለሽኝ ያጣቂ እሺ ነው እሺ እንዳልሽ ሌላ ምንም አይደለም ወለጅና አንቺም ልጆችሽ እሺ ይበሉሽ አዎ እሺ ይበሉሽ ምርቃት ያዳድ ይጣፋል እኮ ምርቃት በቃ ልብ ይመርቅ አሚን አባዬ አይ ምን ነው አባዬ ፊት ባንድ ጊዜ ተለዋወጠ ችግር አለ እንዴ ሐሳብ ሐሳብ ገብቶኝ ነው አቤት የሴት ልጅ እናት እናባት በምን ምክንያት እንትን ነው እንደው አንተ ጥያቄ ጠይቀሻለሁ ያልኩኝ ጠይቀኛ እሺ ጠይቀሻል ስማ ጠይቀሻል እንደው ገሊላ እንደው ስሞትልሽ ከ ያባትሽ ነኝ ለምጠይቅሽ ጥያቄ ተገቢው መልስ ካለ አው አለ ከሌለ በቃ የለም ቋበይ ከዚህ ቤት ፏሽቻ አቃለ አትዊ ወይ አታቂ አታቂ ዛሬም እንደማትዋሺ ተሰፋለኝ አታቂም ግን እንትን ነው ይሄ እኮ ንገረኛ ይጨቃልኩ አይ ገሊላ ወልደሽ ታገኛለሽ አቤት በየቤቱ እዚያት ልጅ አባትና እናት እንዴት ተጨንቀዋል አለ የለም ተዋረድኩ አልተዋረድኩ አስከበረችኝ አላስከበረችኝ ስሜ ተነሳ አልተነሳ እንዴት አብየት ቆይ ምንድነው ማውቀ ይፈልከው ለምን አትነግረኝም እንትን ነው ጀማ አለ አይደል ምን እንትን ነው ገሊላ ደው ገሊላ ጨው አባት ነኝ መቼም ጨንቆይ ነው ሌላ አይደል ንገረኝ እንጂ ክብረን ጸናሻል እንዴ አባይ ይሄ ደግሞ ምን አይነት ጥያቄ ነው? አሁን ሌላ አይደል? ታይ ማብራሪያ ታይ ካላለ ከሌለ የለ ብቻ ቁርጤ ብቻ ረፈው በይ ግድ ልር ምን ይሆናል? ምን ይሆናል? አለ እጭ አለ ሙት በይ ሙት በይ እሰይ አቤት አንተ አቤት አንተ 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 እኮ ከኔ ጋር አለ እውነት ገሊላ እንዳስከበርሽ መዳን ያለም በድሜ ልክሽ ያከበርሽ ያስከበርሽ ወይ ወይ አተረፍሽ አጣሽ ከሆነ ነገር ቆን ያወጣሽ አለ እሰይ ኡህ
لا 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 سويا برا سامي نصب سامي بس اشي سامي ماتي متى يمتى يا تكيكي زينكرو يمنى عند سامي يونيكرو من دينومتي عوني انت زمري سالتر عبر كرماني لكني سمي لما تتلتني ساترون تنرجي سافي جيني فتاني مسلين ارندو شاكولاد امبسد ساتناتو يانتي زمروت انكوان سهتا تاجين توبن سهتت باغن يبنكو انديت سهتت فالغو انيا لمابطرطر اندميطرو تاوكال انچ اتاكم تيو نياوقالو تيو گديالو اهو واناو نغر دگو بلش ياشي تا دگو بلش ياشيلي زمين اهو دگو 14 عامتو الگالاي تتاي ايدنسا ايدلاوس بل سونو اندينو ديم يارگو گل لمن ال تطراون بلو گورا كرگي ميلو اندوسو نو يقاطر يني يسرگ كارت من چگرال نطروال لا يمتا طروال ياوكو كفوچنا چاو ارا أنا أعرف إسايس إسايس كيو؟ أو بك أبوالا ستملس كترى لك مشبر تكبلو ناش؟ لاني نيت ستنيا أيوبني لكن بلو أم بيكالا جريجو مولو برون دمك أبلو نقارو أش نا إيسو ساني سانتي من غريزالي يا باي غوش دينار جيس عفشو هون جمو ليلا ورقة ثامت على شالو يقول ربيه تو تشاتشن نسبل كم مارجع تصفي عليش كويس تدا مو من يرجع له هل منو نشال له يا له يقول ربيه ترون يلجين مدرة ومن ما له ذن أنا عند السؤال لكم إن من دينه متيو من على تاسس منو ليلا من دين دي أي سم زرزرة شو مز عفوتك مسلال تاجينه يعني يلج مونيات وني ورقت يازو نغر طورو نو يتصافا نغر موينينا ورقت يازوتن ايلكو سيبارال سماشم باهونه بيت نغبالنا كوتش بلا ليلا ورقت يزن دغنا لك مارغن نصفال تنش بي كينكو اميد ببوتا نبرين اميد ببوتا لي انا لتاسسم ارا اندزا لالكم سملس بصفو بيي اونت انديو من غدا غطبوش انديو من غدا غينتوش يا باتشن تزازنا يا باتشن نغغر مياسكد اشم ما ياسفد من غدا غطبوش نغرينيس بك أشيت تشوالو عليهم. تاني. توبك لتاغوا من تاتن رساو ارسوت غند موس كاغوا درس يالين تيكيت كزي باغوا متكامو مفلك انت كن بقا تلوطما من هاغنتي لوطات ايش مندنو اقد لغزيو فتا مالس بيچا مفلك
ሌላውን ደሞ ግዜው ሲደርስ እናሰውበታለን። ነስተንች ምንድነው ወረዘው ረዛ ምናምን የምታየው? ስምሽ ማን? ገሊላ። የኔ ስም ደሞ ኢዮብ ነው። እሺ የሰፈርሽ? እዚህ ሰፈርሽ? አዎ። ታራ እንዴት ስካውን አላውቅሽ ነው? ወይንስ ቅርብ ጊዜ እዚህ ሰፈር መኖር የጀመርሽ? አይ ትንሽ ቆየሁ፣ አንድ አመት ሊሆን ነው። ለዛ ነው ያላወቅኩሽ። እኔ ከሁለት አመት እስር በኋላ አሁን በቅርቡ ነው የተፈታሁት። አይዞሽ አደንግጪ፣ አሁንማ አታርሚያለሁ። ለማንኛውም ይኸውልሽ ከዚህ በኋላ በዚህ በኩል ስታልፊ በተደጋጋሚ እዚህ ጋር ስለምታገኝ ሰላም ሳትይኝ እንዳታልፊሽ። እሺ ነይ። ጎበዝ ልጅ። አንቺ ተነስተሽ ልብስ አቀይሪ። ምን አንተ አመረርክ እንዴ? እና የቀለኩ ምስሎች ነበር። አረ በእናትህ ትንሽ ተረጋጋ፣ ገና ዛሬ እኮ ነው የመጣው። ምንም መረጋጋት የሚባል ነገር የለም። በትዳር ከመታሰሬ በፊት በደንብ ነው ፈታ ማለት የምፈልገው። አሁን አንተ ነው ትዳር የሚያስረክ። ይልቅ በእናትሽ ጥያቄ አታብሺ፣ ተነሽና ጠይቂ። እሺ ግን ብዙ አላመሽም፣ ጠዋት ስራ ገቢ ነው። እሱም በኋላ የምናየው ናት። አሁን አትጠኝ። እሺ ግን በኋላ። ውይ በእናትሽ አትጨቃጨቂ እንዴ! አሁን ግቢና ቀይሪ። እዚህ ስትጨቃጨቅኝ እኮ ሰዓቱን ገደልሽ። ደህና መሸሽ? ደህና። ምን ነው ግን እንዲያውም የት ነው አምሽተሽ የመጣሽው? ምን ሆነሻል? ጓደኞቼ ጋር ነበርኩ እስከዚህ ሰዓት። ምን ነው አመሸው እንዴ? ኧረ የለም፣ በጊዜ እኮ የመጣሽው። ቀን ላይ ሰባከሩ ምሳ ሰዓት አለፍን ያለው። እውነቴን ጠራራ ፀያናት የሚበሳ ለምን አታድሪም ነበር ንገሪኝ እስቲ። ይቅርታ አባዬ፣ ከጓደኞቼ ጋር እየተጫወትኩ ሰዓቱን ልብ ብዬ ስላላየሁት። ተይ እንጂ ልብ አላልሽውም። አንቺ ልጅ ልብ ማለት አለብሽ። ሰዓቱን ብቻ አይደለም ልብ ማለት ያለብሽ፣ ሙሽራ መሆንሽን፣ መታጨትሽን፣ ነገ ማግባትሽን ልብ ማለት አለብሽ። እንዴ ምን ቀረው? አሁን እኮ የቀረው እጮኛሽ ይመጣል፣ በቃ ጊዜ ይቆረጣል፣ ሰርጉ ይደገሳል። እንዴ ተግድ የለሽም አንቺ ልጅ በኋላ ይህን ነገር ው ብልሽትሽቱን አውተሽን እንዳታሳፍሪኝ። ተይ ገሊላ ተይ። እሺ አባዬ። እሺ በሂጂ። እኔ እንዲያውም ነይ እስቲ ገሊላ። አቤት አባዬ። እኔ የምለው ሰላም ነው አይደል? ምን አባዬ? ሂጂ ገሊላ። ቆይ ሂጂ። ተው ተው። እንዴ በጠዋት ወዴት ነው? አረ እና እዚያው ድፍት ብዬ እንድቀር ነበር ፍላጎትሽ? አረ እኔ እንደዛ አላልኩም። አሁን ለጠየኩሽ ጥያቄ መልስ እንጂ አንድ ጓደኛዬን ቀጥሬያታለሁ፣ እሱ አላት። ይሄ ነገር ግን አልበዛም? ምኑ ጓደኛዬ እያሉ መሄዱ ነው? እና ምን ችግር አለው? ችግር አለው እንጂ ችግር አለ። አንቺ ሙሽራ ነሽ፣ ስነ ስርዓት ይኑርሽ። እንዴ ምን ማለት ነው? እንዴ ሰው ይኸው አንድ ሴት ሙሽራ በእውነት ሰርጓ የደረሰ ጊዜ ሰብሰብ ብላ ጓዳ ነው የምትቀመጥ። የምን መንቀሽቀሽ ነው? ታዲያ ሙሽራ መሆን ከዚህ ጋር ምን ያገናኘዋል? እንዴት አይገናኘው? ኢትዮጵያ እኮ ነን፣ ባህል አለን እኮ። ታንቺ ልጅ ነግሬሻለሁ፣ ሰብሰብ ብለሽ ቆሚ። በኋላ ነግሬያለሁ። የሚያመጣው ነገር ዳፋው ሌላ ነው፣ ነገሩ አያምርም። ቆይ የኔ ሰርግ መቼ ደረሰ? እንኳን ሰርጌና ሙሽራው ራሱ የት አለ? እንዴት ያለ ሙግት ነው ከኔ ጋር ግን እንደው እንዴት ያለ ሙግት ነው የምትገቢው እንዴ? ኧረ ሳሚ ሳሚ፣ አንተ ሳሚ ተነስ እንጂ ሳር በቅልብህ እኮ አለበት። ትንሽ ብተኛ
ተነስ ላይ ተገጀውልህ ምግብ ብላና ከፈለክ ደግሞ ምግብ ትችላለህ። ሽሮ ፍትፍት ለታበይ ነው ከንቅልፍ የከሰከሽኝ። ካልፈለክ አለመብላት ትችላለህ። እኔ ምን አገባኝ ቀኑ ሙሉ እየተቃጠልክ ከምትውል ብዬ ነው። ቀኑ ሙሉ ገና አግብቼ ዘመኔን በሙሉ ስቃጠል ልኖር አይደል እንዴ? እኔ ምን ነው ለምን እንደሆነ ከትናንትና ጀምሮ ስለገብቼ መጥፎ ነገር ነው የምታወራው? መጥፎ ስለሆነ ነው። ታዲያ እንደዛ ከሆነ ለምን ነው የምታገባው? ነው ልጅ ቦለም ምክንያት ነው ማለት በምን በምን? አንደኛ ጥያቄው ከአባቴ ስለመጣና እሱንም ቢብዬ ላሳዝነው ስለማልፈልግ፣ ሁለተኛ ልጅቷን ሳያት ቆንጂ ነገር ናት። በዚህ አግብቼ ከሷ ቦርድ ደስ ስለሚል በቃ። አዎ በቃ። ልጅቷ ግን አይታታቀል? በፎቶ አይቻታል። በጣም ቆንጂ ነው። እና መቼ ነው በአካል የምታገኘው? እንግዲህ ለመታሰር ዝግጁ ሆኖ ይሆናል። አረ እንበልብላ። ኔስታ እንጂ እንዴ ነው ሰላም የምትይኝ? ይኸውልሽ ከዚህ በኋላ የትም ቦታ ላይ ስታገኚኝ እዮብ እንዴት ነህ ደህና ነው ብለሽ ጨብጠሽ ሰላም እንድትይኝ ነው የምፈልገው። እሺ እሺ። ጎበዝ ልጅ። እስካሁን ተለማመጂው። እዮብ እንዴት ነህ? ደህና ነህ? ደህና ነኝ። አንቺ እንዴት ነሽ? ደህና ነኝ። አየሽ ባህላችን እንደዚህ ነው። እሺ እሺ። ነይ ጎበዝ ልጅ ይጃ። ማታ ከሆነች ቆንጂ ልጅ ጋር ፈታ ስል እንደነበር ትዝ ይለኛል። እኔም ትዝ ይለኛል። እና ታዲያ ምን ተፈጥሮ ነው እዚህ ሶፋ ላይ ብቻዬን ኩርምት ብዬ ያደርኩት? እና ይህ ልታደራስበት ነበር። መቼም ከልጅቷ ጋር ለማደር አስቤ ነበር እንደማትለኝ ተስፋ አደርጋለሁ። ባስ ምን ችግር አለ? አረ ሳሚ ሼም ነው፣ ልታገባ እኮ ነው። ውይ አንቺ ደግሞ ደርሰሽ ወግ አጥባቂ ልሁን የምትይው ነገር አለ እንዴ? ቆይ ድሮ ፈታ ያልሽ ልጅ አልነበርሽ እንዴ? ይህንን ፈታ ከማለት ጋር የሚያገናኘው ነገር የለም። ምንም ቢሆን እኮ ሴት ነኝ። እባክሽ ሴት ነሽ እንዴ? እሺ እኔ ፌሚኒስት፣ እኔ ደግሞ ወንድ መስለሽ ነበር። ይኸውልሽ አሮጊት ነገር። አንተ ቀልድ፣ ሁልጊዜ እየቀለድ ከእውነታው ማምለጥ የምችል መስሏል። ታያለህ፣ ይህንን ቀል አንድ ቀን ዋጋ ያስከፍልሃል። ቤቴ እንዴ? እኔማ ይመጣል ካልከኝ እኮ ትንሽ ዘግየት ስላለ ምን ሆኖ ነው ብዬ በጣም ጨንቆኝ እኮ ነው። እስካሁን እናንተ ጋር መጣም እንዴ? ምን ማለት ነው? እዚህ ነው እንዴ ያለው? አዎ፣ ሳምንት ሊሆነው እኮ ነው። እንዴት እስካሁን አልመጣም? እንጃ፣ ምን አውቃለሁ፣ አልመጣም። እንዴ አንተ ይሄ ችግር አጋጥሞት ይሆን እንዴ? ቆይ እስቲ እንዳሸው ደውዬ ላጣራና ደውልልሃለሁ። ኧረ እባክህ ተሎ በል እስቲ፣ ተሎ በል፣ ተሎ በል እስቲ፣ ተሎ በል ደውልና በሰው ሀገር ተንከራቶ መጥቶ ደግሞ እዚህ ምን ችግር ገጥሞት ይሆን? እናንተ ምን እኔ ደግሞ እንዲያው ምን አለ ስልክ ውስጥ የኔ ራሴ ብደውል ረንደው ጭ አረጋሽ። እንደሱ አይደለም እኮ ትንሽ አሞ ስለነበረ ነው። የፈለገ ቢያመው ስልክ መደወል አቅቶት ነው። ይኸውልሽ ዛሬውኑ እንዲደውልላቸው ነገር፣ በኋላ ከጥሩ ወዳጆች ጋር እንዳያቀያይመኝ። መጀመሪያውንም ቢሆን ይህንን አመሉን ስለማወቅ ነው አብሬው ልመጣ የነበረው። አሁን ያለፈው አንድ ያልፏል፣ ደውሎ ስህተቱን ያርም። እሺ ጋሺ፣ እነግረዋለሁ። እንግዲህ ፈጣሪ ከአንተ ጋር ይሁን። ተቆጣ እንዴ? እሳት ለብሶ እሳት ጎርሶ ሲባል ሰምተህ ታውቃለህ? ምን ይሻላል በእናትሽ? መደወል ነው። የት? አሎ፣ ማን ልበል? ረረረረረረ ልጅ ሳሙኤል እንዴት ነህ እባክህ?
ደህና ነኝ ጋሼ እንዴት ነው? ደህና ነኝ የኔ ልጅ። ዲያባተን እኮ ቀድም ሳወራው እዚህ ከመጣ እንደቆየህ ነገረኝ እኮ። አዎ ትንሽ አንድ አራት ቀን ሆነኝ ከመጣው። አንድ አራት ቀን ታዲያ ምን ነው ሰዓት ደውልልን ሰዓት መጣ። ትንሽ አሞኝ ነበር ለዛ ነው። ምን ነው? ምን አገኘ? እንጃ አየር ስለቀየርኩ መሰለኝ ያሽ። አይዞ እና ሐኪም አየ እንደው ሐኪም ቤት ሄድክ ዶክተር ፊት? አዎ ሄጃለሁ። ጓሽ እንዴ አሁን ለውጣለሁ? አይ ደና ነኝ። ዶክተሩ ትንሽ ረፍት አድርግበት ስላለኝ ነው እንጂ ደና ነኝ። እሰይ አይ ረፍበት አይዞ አትጨነቅ። ዴ ተደርሳለህ እኛንም ማየት ቢሆን። እሺ ጋሽ በቃ ደና ደሩ። እሺ እኔ ጌታ እሺ ረፍት አድርግ እሺ። አዎ እሺ ቻው። አንድ ሸክም ቀለለ። ደፈታሪ እንደው እግዚአብሔር መቼም እኮ አንተ መቼም ለዚህች አንድ ልጅ በእውነት ያለ ሰው ስለሰጣህ አመሰግናለሁ። በእውነት አመሰግናለሁ። ገሊላ ብለሽ አመሰግናለሁ በእውነት። ገሊላ እየፈለክሽ ነው? ምንድነው ተደብቀሽ የምታይኝ? መንገድ ቀይሮ ለሜር ነው? አረ አይደለም። ልሸኝሽ? ልሸኝሽ ወይ? እኔም በጣም ናፍቀሽኛል። እና አሁን የት ነሽ? እሺ በቃ እዛው ጠብቂኝ መጣሁ። አረ አልቆይም አንድ ደቂቃ ብቻ። እሺ እኔ ማርቻው ኬዱ በቃ ወጥቻለሁ። ተቆራርፈናል እንዴ? ማለት አልገባኝም። ዘጋሽኝ? አረ እኔ አልዘጋሁህም። እናንተ ነው ዘጋኸኝ ይያልሽኝ? እንደሱም አላልኩም። ለነገሩ ብትይም አይፈረድብሽ። እንዴት? እኔ ከሴት ጋር በቅርበት ሳወራ ይሄ መጀመሪያ ስለሆነ ለዛ ይሆናል የፈራሁት። ግን እኮ ከኔ ጋር እሱ ብዙ ጊዜ አውርተሃል። እሱ ማውራት ሳይሆን ማስፈራራት ነው የሚባለው። ማስፈራራት ደግሞ በጣም ቀላል ነገር ነው። ከሴት ጋር ማውራቱ ነው በጣም ከባዱ ነገር። ምን እንደሚባልና እንደማይባል ራሱ በቅጡ አላውቅም። አሁን ይሄ ነገር ራሱ ይባል አይባል የማውቀው ነገር የለም። አንቺ ራሱ የኔ ቦድሽ ምንድነው የሚዘባርቀው ምናምን እያልሽኝ ይሆናል። አረ አይደለም። አይዞሽ አትፍሪ፣ እውነቱን ንገሪኝ። የምሬ ነው፣ እንደዛ አላልኩም። ለዚህ እኮ ነው ደስ የምትይኝ። አይዞሽ አትፍሪ፣ ማንም አላየ ነው። እዚህ ድረስ ከሸኘሁሽ አይበቃሽም? ይበቃል። እሺ በቃ ቻው። ቻው። ሄሎ ሳሚ። ወይዬ ኪድዬ፣ የት ነህ? በጣም ጥሩ ቦታ ነኝ ኪድዬ። እንዲች ብለሽ እንዳታስቢ። አትመጣም? ምን ላደርግ፣
ጥሩ ቦታ ነኝ ይያልኩሽ እዛ ወና ቤት አትመጣም ወይ ትኛለሽ? እሺ በቃ ደና አደር። እሺ ደና አደር ኪዲዬ። ለካ ይጋሽ ልጅ ነሽ። አባቴን ታውቀዋለህ እንዴ? በደንብ ነው። አይ አርሽ። ቆይ አንቺ ነበርሽ ማለት ነው ከእናትሽ ጋር ባህር ዳር ትኖሪ የነበረው? ደስ ይላል። በቃ ደና አደሪ። በቃ እሺ ደና አደሪ። እንደው አባትና ልጅ መከባበርበት ምን አለ? አሁን ምን አለ? እንደው ምን አለበት ደውለሽ እንኳን ደህና መጣህ ደህና ነው ወይ በትይው። አሁን ክብርሽ ይቀነሳል። ምንድነው ንገሪኝ እስቲ። አልደውልም። ጠገብሽ አይደለ? ጎረመሻ ትልቅ ሴት ሆንሽ። አሁን በቃ ትልቅ ነሽ። 18 ዓመት በላይ ነሽ። አሁን አንቺ የሚቆጣጠርሽ የለም። ጎበዝ ነሽ። ሁሉ ነው አዋቂ ነሽ። አይደለም ነው? አይደለም ነው? አይደለም እዚህ በቃ ጎርምሻለሁ ነው? አይደለም ንገርሽ። በቃ ተይው፣ ችግር የለውም። እዚህ ያደረስኩሽ ደግሞ እኔ እንደሆንኩ አውቀዋለሁ። ማንም አይደለም። እንደ ጎረምሳ እያመሸሽ ስትመጪ እህ ብዬ ተቀበልኩኝ። ዛሬ አናቴ ላይ ወጣሽ አልወርዳልሽ። አይደለም ችግር የለው፣ ምን እንነጋገራለን። ቆይ ምን ብዬ ነው እንደዚህ የምትሆነው? ከዚህ በላይ ልትይ ትፈልጊ ነበር እንዴ? ምንድነው ልትይ የምትፈልጊው? ገሊላ ተይ እንጂ እንዴ! ተይ በቃ ተይ። ሌላም ልትናገር የምትፈልጊው ነው ትበጭኝ እንዴ? እሱ መምሮሻል። ዱላ ላምጣልሽ? እኔ ባለጌ አላሳደገኝ። እሰይ እግዚአብሔር ያክብርልኝ። እንዳከበርሽኝ እሱ ፈጣሪ ያክብርሽ። ባለጌ እኔ ነኝ ያሳደገኝ። ባለጌ ዋና ስድ እኔ ነኝ። እሰይ በቃ። ኧረ እኔ እንደዛ አላልኩም። ተይው ተይው ገሊላ ተይው፣ ማለት አይጠበቅብሽም። ተይው ተይው ተይው። እኔ እድል ቆይ ሁሉ ለምን አልደወልሽለትም? አንጣ ደውልለት። እርጋ በያ እንዴ፣ እርጋ በይ፣ እርጋ በይ። በእንደዚህ በመመነጫ ቀር እኮ አይደለም፣ እርጋታ ነው እንዴ። ስልኩን ስጠይ በይ፣ በእርጋታ በቃ አትበይ። ዜጅና ኩያሽን በቃ በይ። ምን አትይ? እሺ እስቲ ረጋ በይ እኮ ነው የምለው። ረጋ በይ ረጋ። እንዴ ተመናጭረሽ ነው ሰው የምታናግር? እርጋ በይ አንቺ ልጅ። ስልኩን ስጠይ በይ። በርጋታ በይ ውስጥ። እሺ ስልኩን ስጠይ። አዎ ትህትና ያስፈልጋል። ዲየ በትዳር መሰረቱ ትህትና ዲየ። ባል ነው ባል ጋር ነው መደብ አይደለ? ዛሬ እጮኛ ቢሆን አክብሬው ይላል። ሄሎ ሄሎ፣ ሳሙኤል ገሊላ ነኝ። እንዴት ነህ? ወይ ገሊላዬ፣ እንዴት ነሽ? ደህና ነኝ። አንተ እንዴት ነህ? ተሻለ? አዎ ተሽሎኛል። በተለይ የአንቺን ድምፅ ስሰማ። ሄሎ ሄሎ አይሰማም? ይሰማኛል ይሰማኛል። ታዲያ ምን ነው ዝማች? በቃ አባዬን አናግረው። አሎ ልጅ ሳሙኤል ደህና አልክ? ምን ልትሰራ መጣ? አንቺን ፈልጌ። አብዳህ እንዴ? አባዬ ቢሆን እስኪ ከፈተው። ልጆትን ጥሩልኝ እላቸው ነበር። እየቀለድክ ነው? ለምን እንደምቀልድ የምሬ ነው። እሺ ቆይ ለምንድን ነው የፈለከኝ? ናፍቀሽ። ምን ምን ነው ችግር አለው? ቆይ እንዴት እንዴት እንደሆነ አላውቅም፣ ግን ሳላስበው ከአንቺ ፍቅር ሳይዘኝ አይቀርም። እባክሽ ስቀልድሽ ነው፣ አባትሽን ፈልጌ ነው የመጣሁት። ቆይ አባዬንስ ቢሆን ለምንድን ነው የፈለከው? አንቺን እንዲድሩልኝ ለመጠየቅ። ምን? እባክሽ ስቀልድሽ ነው፣ ሰላም እላቸው ነው የመጣሁት። እዩ አንተ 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 ደህና ነህ ወይ? ደህና ነህ? እንዴት ነህ? እንኳን ደህና ቁጭ ቁጭ ቁጭ። ምነው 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 ልጄ ምነው በአባት እንዲህ ይጨከናል? እኔማ መቼም
እሰር ቤት መጥቼ ስላልቀየኩህ መቼም እንደው አስቀየምኩህ ብዬ ነበር እንደው አረጋሽ እኔ አልተቀየምኩኝ አይ እሱን እንኳን ተው በእውነት እኔማ እንደው ይሄ ልጅ ተቀየመኝ እንጂ ከመጣ ቆይ እንዴት መጣ አባቴ ብሎ ሰላም ያለኝ ብዬ እንደው በጣም አስቤ ተጨንቄ ነበር አይ እንደዛ አይደለም ጋሼ ትንሽ ራሴ ላዳምጥ ብዬ ነው የጠፋሁት በዛ ላይ ደግሞ ብዙ ጊዜም ከቤት አልወጣም ይሁን ይሁን ራስ ማዳመጥ ጥሩ ነው እኔ እንደው ተቀየመኛል ብዬ ሰግቼ እንጂ ይሁን ኧረ ዋናው እንኳን በሰላም መጣ እንኳን ደህና መጣ እንኳን ደህና መጣ ይሄን ያምስ እንዴት ነው ታዲያ ሰምዬት ይቡል የግድ በዚህ ሳምንት አንዱን ቀን መሄድ አለብኝ ድምጻን ስትሰማን ቀጀቀጀ አይደል ባክሽ ነው እና ምንድነው ዋክ ከምስኪንነታቸው አሳዘን እኔ ዝም ብዬ እየፈጠርኩትን የተረተረት ወሬ አምኖ እንደላሞኔ እንዲጠይቁ ደጋግሞ ሲደውሉ አንጀቴን በሉ ምንድነው እሹ አንጀቴን በሉ ቀልጃች ምን አለብሽ አንተስ ምን አለብህ በእናትህ አሃ ራስቸው ለካ እስር ቤት ልትገባ ነው የኔ ምስኪን ታራሚ ምንድነው እቲ ምንድነው እኔ አባተ ሰማ የተዋጣልኝ ቡጤኛ ነበር ቡጥኩ ነበር ቡጤ አንቲዝ የመጣውት አይደለም ወራይ መስ ዘዘት ደረስ እንዴው እና ፈለችም እንጂ ተነግረ ነበር ቡልበተኛ ነበር ታዲያ የዶሮ ማነቂያ ልጆች የቀመሱ አቤት አቤት እንደሻው የሚለውን ስሜን እንደሻው ብለው ለወጡ እንደፈለገ ማለት ነው አንድ እናት ወለደችው መጣ እንደሻው የተባለ ግዜ ተቀላላ ወንዱ ሁሉ ገለል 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 እንዴው መግቢያ መውጫው ይጠባዋል አርኩ ቡጤ ነበር እንጂ ነበር እንጂ ግን ምንድነው ልብ የጦር ትቢተኛም ቦል ጉልበተኛም ቦል ልብ የጦር ልክ እንዲያንተ አንተ አሁን ጉልበት አለህ ግን ልብም አለ እንደኔ ነው እቺ እንዳትነጠቀብ እሺ አው እንጂማ ቡጤ አራታው ታው ምን ሆና ልዩብ ቃጣቃጥ ነው እንጂ ይሄን ጎረምሳ ደሞት ደሞ እንድቻርገን ያው ደሞ እንዴ በተ ዘንበል ሲል በዚህ ደሞ እንዴ ተሰር አበርከት እናነሳዋል እንዴ ነበር ብረት ቦክስም ነበረኝ እንጂ እሱ የነገር እስተቀርብ ጊዜ ነበር እኮ ፈልጊዋልሽ ነበር እና ደበደብ ነው ግን ልብ ልብ ተጠብቀዋል እና ምንድነው ልብ ልብ ነው እና እንጂ ምን ዶላማ ቃጣቃጥ እመቴ ነው አሁን እዚህ ብታይ ሰፊያት ነው እነቴ በዚህ ሲፈት ታይ ባክ ዲበጀም ማነበር ለሌላይ ካባይ ጋር ግን በዚህ ልክ የምትቀራረቡ አልመሰለኝም ነበር ገና እንዛመድ አይደል እንዴ ከማጋ ከጋሼ ጋር ነው እንዴት በምንም እንዛመድ ይመስልሻል እኔ እንጃ እኔ አላቅም ሱማ እኔም አላቅም ግን ውስጤ ዝም ብሎ ልትዛመር ነው ይለኛል ይሁንልህ አሜን ይሁንልን በልሽ ቻው ቆይ እንጂ ነገም ትጅበታልሽ የለኝም እና አይ ምንም አብረን እንድንውል ስለፈለኩ ነው ለምን ምክንያት እንኳን የለኝም በቃ አብረሽ ጊዜ ለማሳለፍ ብቻ ስለፈለኩ ነው ግን ፍቃደኛ ኮንሽ ነው ማስፈራሪ የለው አሬ የለው እንደዛ ከሆነ አልችልም እሺ በቃ ቻው ነገ ከአምስት ሰዓት ጀምሮ መገናኘት እንችላለን። ቻው። ቆየውብ እንዴ? አረ ችግር የለውም። ምንም ያልበት ቆይ ደስ ብሎኝ ነው መጣብቅሽ። እንደዛ ከሆነ ትንሽ ቆይቼ ልመለስ? አአ እኔ ሰዶ ማስተዳደር አልወድም። ስለዚህ አንድ ያስኩትን ነገር አለቅ። እሺ አሁን የት ነው የምንሄደው? መጀመሪያ ስልክሽን አጥፊው። ለምን? አጥፊው። አሁን መሄድ እንችላለን። ወዴት?
ጥሩ ጊዜ ነበር ያሳለፍነው ደስ አለሽ በጣም ደስ ላለሽ ደስ ብሎኛል በቃ ወመሽቷል ልግባ እሺ ግቢ እና ቻው አትለኝ ቻው እንደዚህ ነው ቻው የምትለኝ እና እንዴት ልበልሽ ግንባሬን አስመኝ አልስምሽ ለምን እሺ ቻው የሆነ ነገር ጠጣ አይ ይቅርብ ምን ነው እንዲሁ ስላልፈለኩ ነው ካልከሽ ይኸው ልቅን የዛሬውስ የዛሬው አዎ የዛሬውስ ምን ነው ችግር አለ እንዴ አዎ ምንድን ነው ኢሳያስ ከዚህ በኋላ የተራብረብ ስጥም ብሏል ለምን ሲባል የተራብር የሚፈልግ ከሆነ እንደኔ ቆሞ ይስራ ብሎ ምን ያሰብክ ነው አይ ምንም እና ቆይ ዝም ልትለው ታዲያ ምን ማለት ይችላል የተናገረው እኮ ልክ ነው ገንዘብ ማግኘት ከፈለኩኝ ግዴታ ቆሜ መስራት አለብኝ ግን ይሁ ደና ነው አዎ ደና ነኝ ለምን ጠየቅኝ አይ እንዲሁ ነው ርሰው እንዴ ሰማ የኔና ያባትህ ግንኙነት እንዴ የወዳጅ ብቻ እንዳይመስል የወንድም ያህል አይ እንዴ ብቻ አሜሪካ የምትባል ሀገር እንዴ ወንድም የለዛ በቃ በልታ አስቀረችው በእውነት እኮ አይኑን ካየው 10 አመት እኮ አይገርም በእውነት ይሄንን ታዲያ ይወልህ ለማጠንከር ብለን ነው ቃል ኪዳን የተለዋወጠ ነው በጓደኝነት ምን ያህል ጊዜ ቆያችሁ ማለት ነው ጓደኝነታችን ተኖ ቆይ 41 አመት ሎንግ ታይም በጣም ደስ ይላል እናንተም ደግሞ በትዳር መጀም እንደለለም 60 70 መርቃለሁ ተዚያ በላይ አዎ በሚገባ ጋሽ እንዴት ነው ታዲያ ገሊላን እንዴት አገኘሃት ከጠበቅኳት በላይ በጣም ውብና ደስ የምትል ልጅ ነች ሳይ ወዳታላ አዎ በጣም ጋሽ ገሊላ አንቺስ እኔ ምን ምን ነሽል ምን ነው ደነገጥሽ? አረ አልደነገጥኩም። እንዴ? ጠያቄ ቆየ ጠየቅኩሽ ነው አልሰማሽኝም? ምን ጠይቀኝ ነበር? ያመጣሽ ታኛ አለ። ወይ ወድ እንዴ ምን የተባባሰ ጉር ነው የገጠመኝ እዚህ ቢዘንድሩ? እንዴ? የጠየቅኩሽም አልሰማሽም? ቆይ አንቺ ልጅ ምን ሆነሻል ዛሬ? አረ ምንም አልሆንኩም። ምንድን ነበር የጠየቀኝ? ሳሚን እንዴት አየሽው እንዴት አገኘሽው ይላል። ጥሩ ነው። ጥሩ ነው ማለት እንዴት ነው? አብራሪው እንዴት ነው እንደጠበቅሽው ነው ያገኘሽው? አዎ አይደል አዎ ወሽ በአሁን ተነሽና ምኝታ ቤትሽን አዘጋጅለት እዚያ ነው የሚተኛው እሱ አንቺ እዚህ ሶፋ ላይ አዎ ደጃን በለፊ እጅ የኔ ተቀደደ ጅንስ እንደው እንደታጨሽ ልጅ መሆን ያቅታል እንደ ሰው እንደው እንደ አይነት ግን እኮ ጋሽ ሰዓቱ ገና ነው እኔ ወደ ቤት ልሄድ ይችላል ወይ ጉድ አንተ ደሞ እንዴት ነው የምትናገረው ሄደ ደው ገብቶ ይሆን አልገባም ብዬ ደሞ ልሳቀቅ እንዴ እንዴ አንተ ሳሚ አንተ በተቀደደ ልበስከው እሺ ሌላ የምትፈልገው ነገር አለ አዎ ምን አንቺ ምን ብቻዬን ማደር አልፈልግም እና አብረሽኝ ይደለ ሰውዬ ያማል እንዴ አመኝ ቆይ ምን ችግር አለው ሚስቴ ልትሆኝ አይደል እንዴ እና ብሆንስ ታዲያ ስንጋባ ለምናረገው ነገር ለምንድን ነው ግዜ የምናባክል ተሰማኛለህ እየቀለድክ ከሆነ እኔ እንደዛ ይቀልድ አይመቸኝም እሺ ደህና አደር ብላ እንግዲህ መቼም ሴት የሌለበት ቤት ነው እንግዲህ ወንድን የሰራሁት እሷ ግን የት ሄዳ ነው እንጃ እንዴ አንድ ጉዳይ አለኝ ብላ በጠዋት ነው ወጣችው መቼም የሷ ጉዳይ አያልቅም ታረጋለች ቆያለች
ያለኝ እንጃላት ምን አጋ ለምን አደውል ደውላት አው ጋሺ ዛሬ አብሬያት ማል ፈልጌ ነበር እንቺ ጎሽ ደውልላካ አይ ችግር የለውም ሌላ ቀን መሆን ይችላል ለምንድን ነው ሌላ ቀን የሚሆነው ዛሬ ነው እንጂ የሚሆነው አንተ እኮ ባለ እንግዲህ ጮኛን ብትሆንም ነገ እኮ ሚስት ነች የፈለከውን ማድረግ በሷ ላይ መብት አለ ነይ ማለት ይጂ ማለት ቀሪ ማለት መከልከል መፍቀድ ሙሉ መብት ደውል መቼም ናፍቄሽ መሆን አለበት እንደዚህ በጧት እንገናኛልሽ አንዱ እሱ ነው ሌላኛውስ ሌላው ቶሎ ኒድ ወዴት አላቅም ብቻ ከዚህ ኒድ ምንድን ነው የተፈጠረ ነገር አለ እንዴ አታነሳው አዎ አታነሳ በቃ አንድ የሆነ ጉዳይ ላይ ሆነ ነው እንግዲህ ከበድ ያለ ጉዳይ ላይ ስታየው ተመልስልሃል ቻይዞክ ተስፋ አረጋለሁ አዎ ተስፋ ማረግ ጥሩ ነው የሰው ልጅ በህልውና መኖር የሚችለው በእውነት ልንገር አይደል ተስፋ በማረጉ ብቻ ነው አዎ እኔም ልጄን ያው ለመልሼ በጃ ገባሁት ተስፋ ባለ መቁረጥ እንዴት እንዴት ማለት ጥሩ ነው ባለቤቴ ባንድ ጀምበር ንብረቴን ልጄን ይዛ ስጠፋ ያልወሰደችብኝ ተስፋዬን ብቻ ነበር ተስፋ ስላልቆረጥ ልጄን መልሼ በጃ ገባሁ ቆይ ግን ከባለቤቱ ጋር በምን ነበር የተጣላችሁት? እንጃ ያለው በእውነት አንድ ነገር ልንገር አይደል እሷና ፈጣሪ ብቻ ነው ጉዳዩን የሚያውቁት እስከማውቀው በእሷና በኔ መካከል ምንም ጠብ የለም ታዲያ በምን ተለያያችሁ? ተዋልኩ ቶ እንዴ ጥላሁን ገሰሰ እዚህ ለሐለ የታረደ ጊዜ ጋዜጠኞች ማን ነው ሲሉት ወዲፍጀው አለ ቶ በቃ በቃ ቶ ምንም አይደል ወዲፍጀው ብላጅ እንዴ ምን ነው እንዴ አልጣፈጠህም አራ ይጣፍጣል እንዴ አልጣፈጠህም ጓዳም ይገባው እንዲወዳሉ አኩልነት መጥቷል አሉ። እንዴት ነው እንዴት ነው አሜሪካ እንኳን ትችላላችሁ ጎበዝ ይችላልችሁ። አሜሪካ ወንድ ጎበዝ ይገባል። ሁኔታው ነው ሲስተሙ ራሱ ያስገባው። እዚህ እኮ ካር ይያረክ እንዴት የት ነው የምትበላው? ያው ሾፕ ያረክ። ይሄ ታሸገው ነው። አዎ ይቀር ይቀር ናቹራል ይሻላል። በልበል ናቹራል ናቹራል አዎ ናቹራል ይሻላል። እንግዲህ ቤቴ ቺንት መስላለች ደስ ይላል በጣም በነገራችን ላይ ጋሼም ቤት ያቆታል እዚህ ናት ብለው ከተጠረጠሩ ቀጥሎ ነው የሚመጡልሽ ምን አይዞሽ አትፍሪ በጓሮ በኩል ማምለጫለሁ ሻይ ወይስ ቡና ቡና አንቺ ክፉ ማፍላት አይችልም ብለሽ ነው አይደለ ደግሞ ይኸውልሽ አፍርቻ ሳይሻል እስቲ እናያለን እናያለን እንያ ጠብቂ አንተ ግን በቃ ልብስ ለበቀየር ብቻ ነው እዚህ ቤት የምትመጣው? ምን ማለት ነው ደው? ትላንት እንዴት ነው ያደርከው? ነግሬሽ አይደል እንዴ ሄድኩት? ብቻ ማቾቼ ቤት ነው ያደርኩ እንዳትለኝ። አው ዛ ነው ያደርኩት። ምን ነው ችግር አለ? በለው። ምን ያስቅሻል? አረ ምንም። እና እንዴት አገኘሃቸው? እንደጠበቅኩ አንጀትን በል። አንጀት ነበር። ካልሽስ እንደው ምን ነበርኩ አንጀትን በል። ምን ተፈጠረ? ምን ያልተፈጠረ ነገር አለ? ቀኑ ሙሉ ስጠብቃት ያምሽ ታመጣች። ዛሬ ደግሞ ይኸው በሌሊት ተነስተው ወጣች። ስራ ኑሮባት ይሆናል። ምን ስራ ይኖርባታል? ከአንድ ጎረምሳ ጋር እየተንዘላዘለች ነች። ዳሪ አንተ ምን አናደደክ? እንዴት አላናደደ? ልንጋባ እንደሆነ ረስተሽው ነው? አረሳውትም ግን አላገባሃትም። እስክታገባ ድረስ የፈለገችው ነገር የመሆን መብት አላት። ታይ ባክሽ ማን ነው እንደዛ ያለው በእናትሽ? አንተ ነህ ከመታሰሪ በፊት የፈለኩት ነገር የማድረግ ናጻነት አለኝ ስትላል ነበር። እና የኔና ሷን አንድ ያደረግሽ ነው? ምን ይለየዋል? ሲጀመር ምንም የሚያገናኘው ነገር የለም። እኔ ወንድ ነኝ። ታው ባክ ወንድ ነህ። እንግዲህ ወንድነትህን ከመጥፎ ስራ ሸፍነ ከውድ ሲያደነን ያያለ።
አንድ ጆግ ሙሉ ውሃ ጨምሬበት ይወጣው ግን አንድ ሲኒ ቡና ብቻ ነው። ምን ሆነሽ ነው? አረ ምንም አልሆንኩም። እስኪ ቡና አልቅ መስልህ። አንተ እንደዚህ ባለሙያ ነህ እንዴ? ለማረሳሳት አትሞክሪ። ምን ሽ ይደበረሽ? አረ እኔ ምንም አልሆንኩም። ማሬ ዛሬ ራት ጋብዣት ምኞቴን ማሳካበት ቀን። እሷ ከሌሎች ሴቶች በምን ትለያለች? ቆይ መጀመሪያ የመጣው ነው ልክ ወይስ ቀጥሎ የመጣው? መጀመሪያ ይመጣል የተባለው ሳይመጣ ሁለተኛው ቀርሞ ከመጣ የቱ ነው መጀመሪያ የሚባለው? ቆይ ስለምንድን ነው የምታወሪው? ስለኛ አልገባኝም። እኔም አልገባኝም። ቆይ ምንድን ነው የተፈጠረው? እባክህ ማሪ ምንም አትበለኝ፣ ብቻ ዝም ብለህ ቀፈኝ። በእውነት ልንገርህ አይደለም ባለጌን ከወለደ የገደለ ጸደቀ የሚባለው ዛሬ እኔ የገባኝ እንዲህ እንደዚህ ቻለት ብኩልሽ ከመውረድ ቢቀርሽ አልነበረ። በእውነት አረጋሽ እንደዚህ አይባልም። አይባልም አይደል? እውነትን እኮ በስመ አብ አይባልም። እውነትን አይባልም። ትክክል። ምን ሆነ አልኩት አንተ? ኧረ ይቅር በለኝ ጌታ። በስመ አብ በቃ ወይ እምትቆይ ከሆነ እኔ ልሂድ። ለምን? እስካሁን ጠብቃት። ይኸው ስንት ሰዓት ትመጣለች? ጠብቃት እስኪ። ቼክ እናድርጋት እስኪ። ቼክ እናድርጋት እስኪ። ይህ የተሰናበትሽ ነው እንዴ? ኧረ አይደለም። እርግጠኛ ነሽ? አዎ፣ አንተ ካልተውከኝ በቀር እኔ አንተ መተው በጭራሽ አልችልም። እኔ አንቺን መቼም አልተውሽም፣ ቃል እገባልሻለሁ። እረፍ፣ ቃል አትግባ። ለምን? ጥሩ አይደለም። እሱ ቃላቸውን ለማያከብሩት ነው። እኔ ደግሞ ቃሌን አከብራለሁ። መቼም አልተውሽም፣ በጣም ነው የማፈቅርሽ። እሺ፣ ደህና ደስ ደህና ደሪ። እንዴት አመሻችሁ? እንዴት አመሸሽ? ትንሽ ትንሽ እኮ ነበር። እንደው አንቺ ልጅ ግን ህሊና የሚባል ነገር የለሽም። የት ነው አምሽተሽ የመጣሽው? የሆነ ጉዳይ ነበረኝ። የአንቺ ጉዳይ አያልቅም ወይ? እኔት እንዴ? እንዴት ነው ነገሩ እንዴ? የት ነበርሽ? ጉዳይ አለኝ። የት ቆየሽ? ጉዳይ አለኝ። የት አመሸሽ? ጉዳይ አለኝ። እንዴ የጉዳይ ስም የለውም እንዴ? መልሽልኝ እንጂ እኮ አንቺን ነው የምጠይቀው ያለሁት። በእናትህ አባዬ፣ አሁን በጣም ደክሞኛል፣ ገብቼ ልተኛ። ባይሆን ነገ እንነጋገራለን። ነገ ተይ እንጂ ነገ የሚባል የለም። አሁን ነው የምንነጋገር። ቁጭ በይ ቁጭ በይ። እንዴ እኔ የምለው እንደው ይቅርታ አድርግልኝ ገሌለ፣ ከመቼ ወዲህ ነው እንደዚህ አይነት ብልግና፣ እንደዚህ አይነት ነውር ነገር የጀመርሽው? እንደው ከመቼ ወዲህ ነው የሴቱ በረምሳ ያለባችሁ እዝጎበሉ ተደፍታችሁ ሲባል ሰምቼ ነበር። እኔ ቤት እኔ ላይ በዚህ በጫንቃይ እንዴት ማን ላይ ነው የምታበጭው? እንዴች ምት ስነ ስርዓት ይኑርሽ እንጂ። ይሄ ልጅ ከአሜሪካን ሀገር ድረስ አንቺን ፍለጋ መጣ። እሺ ያን ሁሉ አቋረጥ? እንዲያው እዚህ አንቺን ለማግኘት ደጅ የጥና የጥና ወይ ንገሪኝ። እሺ መልሱ ይሄ ነው። በቃ ጋሽ ብዙ አያስጨንቋት፣ ምናልባት ችግር ገጥሟት ይሆናል። አይ ወንድ ልጅ እንዲያው አለመያዝ እኮ ነው አንተ። አይ ፍቅር መጥፎ እኮ በጣም መጥፎ እኮ ነው። ያው አሁን እንኳን ለአንቺን የሚያስበው በእውነት አሁን ይኸውልሽ፣ ይሄን ብጫቄ ንውረኛ ልብስሽን ከላይሽ ላይ ታወጫለሽ። ደህና ደርበብ ያለ ልብስ ለብሻለሽ። ይኸው እሱ እንዴት እንደለበሰሽ ኳ ማች አርጎ
ጥቁር ሲናበብ ምን ታቂዋለሽ? አታቂውማ አይገባሽም አንቺ። ያሳዝናል። አሁን ተነስተሽ ልብስ ስለውጪ ሪስቶራንት እራት ይጋብዝሻል። እ? እራት በይ ጂጂጃ እህት ይበልሽ። አሀ ብራምበር ሰበረ ለሆ አንሶላ ገፈፈ ለሆ ኦሆ ሳሚ ልጁ ብራምበር ሰበረ ለሆ ዛሬ ደሞ ምን ተገኘ? አንቺ ደሞ ከዘፈኑ ተነስተሽ ምን እንደተፈጠረ እንኳን አትገምጪም። ሲጀመር ይሄን ዘፈን ዘንድሮም ይሰራል እንዴ? እኔም የሚሰራ አይመስለኝም ነበር። ዛሬ ግን እንደሚሰራ አረጋግጥኩ። እንዴት? ሚስቴ ድንግል ነች። ሚስቴ ድንግል ነች ማለቴ ነበርች። እሱማ እኔም ነበርኩ። እሷ ግን ይኸውልሽ እስከ ትላንትና ድረስ ነበረች። አልገባኝም። አንተ ግን የምርህ ነው? ማለቴ ታገባታለህ አይደል?
እንደው የኔ ልጅ እንደው በፈጠረ የዚያለት ምሽት ምን እንደተፈጠረ ብቻ አንተ ንገረኝ ሰዓት ዋሽ እሺ ጋሽ እነግሮታለሁ እሺ ምን ፈልክ? አንቺ ነው አሌላ ምን ፈልጋለሁ? አንተ ሰውዬ ከክፍል ይውጣልኝ አለበለዚያ? ያለበለዚያም ሀትጮ ያለሽ ለታለክሻለሽ አመሯ ደሞ አጠገብሽ ባለው ነገር ትመቸኛለሽ ማ ሁሉ መልስል ቆይ ምንድነው ከኔ የምትፈልገው? አዎ እንደሱ ነው የሚባለው። ይኸውልሽ በቀድሜ አንድ ማወቅ የምፈልገው ነገር አለ። ምንድነው እሱ? እዮ ማን? እዮ? እሱን ደሞ እንዴት አወቀ? ራስሽ ነግረሽ ነው። እኔ ደግሞ መቼ ነው የነገርኩ? እዛን ቀምሽት። ቃስ ወይ ለምን እንደማትረዱ? እኔ ዮብን በጣም ነው የምወደው። ከዮብ ውጪ ወደ ውጪ ይያለው እኮ። አንተ ማንም ልትሆን ትችላለህ። ግን አንድ ነገር ልንገርህ እዮብን በምንም ልትበጣው አትችልም። ለጄ ለጄ እና ይሄንን ያወክ ነበር እንደዛ ያረከው? አዎ ገና አልጨረስኩም ሌላ ምን ማለትሽ ነገር አለ? እሺ ተናገር። ላገባሽ አልፈልግ። ወይኔ ጉዴ አንተ ካላገባህ ምን ሊውጠኝ ነው? ቆይ እኔስ አንተ ማግባት ምፈልግ ይመስላል እንዴ? ገና ለገና አንድ ቀን አብረኝ ስላደርክ ተስፋ ቆርጬ አግባኝ ብዬ እንደለምን ነው? አረ እባክሽ አንቺ ልጅ ድምጽሽን ቀንሽ። በኋላ አባትሽ እንዳይሰሙሽ። እሺው የምትናገረው ነገር ካለ ተናገርና ውጣ። እሺ። አሃ አበሳው እንዴት ነህ? ጋሼ ሰላም ነው? ሰላም ነው። ወጭ በል እስቲ። እሺ ወጭ በል እስቲ። ወጭ በል እስቲ። ወይ ጉድ እንደው ይገርማል ብቻ። እንደው በሐሳብ ሰብሰለሰል ነው የመጣው። ምን ነው ችግር አለ እንዴ? አይ አንተ መቼም ሰው ሆኖ መቼም ችግር የሚያጣው አለ ብለህ ነው? እሱማ አይጠፋም። ታዲያ ምን ነው ብቻን ለምን ብቻን ትብሰለሰላለህ? ልጅቷ የለችም እንዴ? አለች። ምን የሷ ነገር አይደለም ያብሰለሰለኝ። አልገባኝም። ኧረ እንደው ተወኝ። አይወጋም። ምን ይወጋል ብለህ ነው? እሺ እና ታዲያ አሁን የት ሄዳ ነው? አለች። ምን ነው ፈለካት እንዴ? አይ ብቻን ከመጥቶን አብርሃም ሆኖ አጥሮ ነው ብዬ ነው። ነው እንዴ? አለች። እዚህ ጮኛዋ ጋር መኝታ ቤት እያወጉ ነው። ከጮኛው? አዎ። ምን ነው ችግር አለ? አይ ምንም ችግር የለም። እንዲሁ ደስ ብሎኝ ነው። አዎ ምንቼም እግዚአብሔር ቢፈቅድ አሁን በቅርቡ ድል ያለ ሰርግ ደግሼ እደራታለሁ። እንግዲህ እኮ ያው አንተን ያለው እንግዲህ አንተ ትረዳኛለህ ብዬ እየጠበቅኩ ነው። እስካሁንም ዘግየት ብያል ነገርኩ። ቀኑ የድረስ ገፋ ይበል ብዬ ነው እንጂ እንግዲህ መቼም እንቢ እንደማትለኝ ተስፋ አደርጋለሁ። አይ ጥሩ ነው። መቼም በእውነት እንቢ እንደማትለኝ ማውቅ ነበር። በጣም ተባረክ። ያውልህ እጮኛዋ የገሊላ እሱ ነው። ተወቀው ሳቢ ይባላል። አንተ ማለት ነው? እዮብ። እዮብ ስላወቅኩ ደስ ብሎኛል። እሺ ጋሽ በቃ ነው ሄድ። ትንሽ አትጮትም? አይ ሌላ ጊዜ መጥቼ እጮታለሁ። ጠብቀኝ አብረን እንወጣለን። ነው እንዴ? ጋሽ እኔም ሄዶ ሄዱና ወንጅ ተረጋጋ። ምን ፈለክ? የገሊላ እጮኛ እንደሆንኩ ስላወቅክ ነው ስታየኝ የፈረጠጥከው? እና ብትሆንስ እኔ ምን አገባኝ? እንዴት አገባ? ፍቅረኛዋ ነበርክ? ምን ሁሉንም ነገር አውቀዋለሁ። እንዴት አወቅ? ገሊላ ነግራኝ ነዋ። ምን ብለህ ነገረች? አንተ እንደምትወዳት እሷ ግን ስለምትፈራህ ብቻ አብራ እንደሆነች ነገረች። ለማንኛውም ይኸውልህ አሁን የፈለግኩ ስላለፈ ፍቅራችሁ ላወራ አይደለም። እና ከገሊላ ጋር በቅርቡ ልንጋባ ነው። እሱንም ሰምቻለሁ። ስለዚህ ከእሷና ከቤተሰቦቿ እንድትርቅ እፈልጋለሁ። ትእዛዝ መሆኑ? ትእዛዝ አይደለም፣ እያስጠነቀቅኩ ነው።
በሰርጓ ቀን ጥያት እጄ የሰው መሳለቂያ እንዳትሆን የምትፈልግ ከሆነ ይወለ ከሷና ከቤተሰቦቿ ላይ ማንጃበብ ነው። سما ለምንድን ነው የተራውን ገንዘብ አላመጣም ያልከው? ቆይ ምን ማረገ ነው? ለምንድን ነው የመጣው? ከዚህ በኋላ ዛተራ ላይ መልሼ እንዳለው እሺ ይገለዋል። ቆይ ተተዋል ነበር እንዴ? አሁን ደሞ ፈለኩኛ ይው ልስታገኘው ነገረው። ከዚህ በኋላ ዛተራ ላይ ባገኘ እገልሃለሁ ብለዋል በለው። ወናስ ለመናገር እንጫታ እንደዚህ በቀላሉ ማሸንፋል መሰለኝ ነበር። እንዴት? ያባቴ ለምነት ለማግኘት ብዬ በማልፈልገው ትዳር መታሰር ነበር ይመስለኝ። ላጎቴ ብቻ ብለህ ነበር እንዴ ልትተጋወይ ነበር? እና ሌላ በመክንያት አለ። አግብተህ ዘንም መተካት እንደምትፈልግ ነበር የነገርከኝ። እሱን ያልኩኝ ዝም ብዬ። ለማንኛውም ከዚህ በኋላ ሰርግ ምናምን የሚባል ነገር የለም። ቀን ቆርጦ ብቻ ወደ አሜሪካ መብረር። እንዴት ነው? አጎቴ ዝም ይላል? እንዴ ማዝኖልኝ የምፈልገው ነገር ነው የሚያደርግልኝ። ለምን? ምክንያቱም ሰርጉ የተሰረዘው ገሊላ ማቅጣብኝ ስለሆነ። እንዴት? እንደም ገሊላ ሳሙኤል የነገረኝ እውነቱን ነው። በላዩ ላይ ሌላ ወንድ ደርብሽበታል እና ክብረህን ዘናሽ ሌላ ወንድ ነውሰደው። አቤት መድኃኒዓለም፣ አቤት ምን አረኩ ጌታ? ምን አረኩ? ጉድ ውስጥ ነው የከተትከኝ። ምን አረኩ? ምን አረኩ? ምን አረኩ? ምን አረኩ? ይቅርታ አባዬ። እባክሽ አንድ ጊዜ ችግር ውስጥ ከከተትሽኝ በኋላ አንድ ጊዜ መከራ ውስጥ እንጦረት ውስጥ ወረድኩ በኋላ ያንቺ ይቅርታ ለእኔ ምን ይሰራልኛል? ምን አረኩ? በጣም ምን አረኩ? በጭራሽ እንደዚህ ማድረግ አትችልም። ለምን ሲባል? ምክንያቱም አንተ የተጣመመ ህይወት ለማስተካከል ሲባል የሌላ ሰው ህይወት መበላሸት የለበትም። እሺ ጀመረ ነኝ ስለነሱ ህይወት ምን ያገባኛል? አንተ ባያገባ እኔ ግን ያገባኛል። አንቺስ ምን ያገባሻል? ሲጀመር የታቃጫለሽ። ባላቃቸውም ሲበደሉ ያየው ዝም አለልኝ። እንግዲያው የሚሰማሽ ካገኘሽ ጮይ። የት ጀመጮህ እንዳልልብኝ ያሳያል። አሁን ግን ከቤት ይለቀውጣ። ምን? ከዚህ በኋላ እዚህ ቤት ነገ እንድትኖር አልፈቅድልም። ሻንጣን ይዘው ውጣ። ምን? አባዬ አወረድኩ አይደል? በተከበርክበት ሀገር አንገትን አስደፋው። ይገባኛል፣ የበደልኩ በደል ይቅር የሚያስብል አይደለም። ከፈለክ ምታኝ፣ ከፈለክ ከቤት አባረኝ፣ ግን እባክህ ዝም አትበለኝ። ቢያንስ አንድ ነገር በለኝ።
ከዚህ በላይ ላስጨንቅ አልፈልግም። ወዴት ነው? ይኸውልህ ኢሳያስ ከሷል። ነገሮች እስኪረጋጉ ድረስ ከዚህ አከባቢ ቢጠሩት ይመስለኛል። ወዴትም አልሄድም። ከፈለጉ እዚህ ድረስ መጥተው ይሰሩ። ለምን የማይሆን ጀብድ ውስጥ ተገባለህ? በቅርቡ እንደተፈታረ ሰው እንዴ? ደሞ ድጋሚ ከታሰር ከላንተ ጥሩ ነው። እኔም የምፈልገው ጥሩ እንዳይሆን። ለምን? ይኸውልህ ኢሳያስን ስታገኘው ፖሊሶቹን ይዛቸውናና እዚሁ አሳሰረኝ ብለዋል በለው። እሺ አሁን ለምንድነው ሆዴ ይሁሉ ጋጋታ? ሆዴ የታሰረን አንጀት ሆዴ ያላሰራይ ፈታ ላላገኛት መዋተት ጭንቅ ጥብብ ቅዠት ወይኔ ዮ
ማግባቱ ንሳግቢ ደማሙ ለካ ደማሙ ለወንድ ነው ለሴት ደማሚት ነው ማግባቱ ንሳግቢ ደማሚት ትዳር ጥሩ ነው አግብቻለሁ አግቢ ሳቲ ምን መጀመሪያውንም የሱ እጅ እንዳለበት መጠርጠር ነበረብኝ ለማንኛውም እንደጀመርሽ አንቺው ጀርሽ እሺ አጎቴ ግን አድራሻቸው የለኝም ለሱ ችግር የለውም እኔ ልክልሻለሁ እሺ በሰላም ወይ እሺ ቻው አጎቴ ሄሎ አባይ አባያት በለኝ አንተ እኔ እንዳንተ አይነት መጥፎ ልጅ የለኝም ደሞ ምን አደረኩ ደሞ ምን አደረኩ ስትል ትንሽ አታፍርም ያደረኩን ያልሰማው መስሏል ትሰማኛለህ ከዚህ በኋላ አባት አለ ብለህ ዳግመኛ እኔ ጋር እንዳትደውል ሄሎ ሺት ቺውሻ ልጅ ገላታል አዮ አረ ፖሊሶች ወስደውታል ምን ፖሊሶች ወስደውታል ሰላም ነው ጋሺ ሰላም ምን ልታዘዝ ቅድስት ባላለሁ የሳሚ አጎቱ ልጅ ነኝ አቤት ጉዲ ደሞ አሁን ምን ተፈጠረ እስቲ ቁጭ በይ እሺ ገሊላ ማለት አንቺ ነሽ አዎ እሷ ነች እንዴ ምን አርጋ ነው ደሞ ጋሺ ሁሉም ነገር እንደሚያስቡት አይደለም እኔ መጣሁት በቤት ሰውስም ይቀታ ለመጠየቅ ነው ማን ነበር እስምሽ ያልሽኝ ቅድስት ቅድስት እናንተ ምን አጠፋችሁ ምን በደላችሁ ምን አርጋችሁ እኛን ይቅርታ ተጠይቁናላችሁ ምክንያቱም ማወቅ ይችላል ምክንያቱም በደዩ የኛ ሳሚ ስለሆነ ምትለው ነገር ገብቶሻል እኔ አልገባኝም ስለምን ደማወራሷ ሁሉም ነገር ገብቷታል አረ ወሽ ገሊላ ከገባሽ የገባሽ ንገሪኛ ታዲያ እንግዲህ ምንድነው የገባሽ አባይ ወይዬ ልጅ አንተ እንዳታዝንብኝ ብዬ ነው እንጂ በጣም ነው ማፈቀኝ አንዴ ጂሊው ማን እዮብን ይጂን ልጅ እዮብስ ታስሯል ምን የምለው ግን እንደ ሻው በሸመተው ጤፍ ነው እንዴ ይሄ ልጅ የሚቀለበው? ያው ተሰሚኛለሽ ወሃላ ከመቀለቡ የተነሳ ወፍሮ መልኩ እንዳይጠፋብሽ ከቻልሽ መልክት አድርሽልኝ ለማርያሚያ ቤቱ ኃላፊ ለወይኒ ቤቱ እኛ ቤት ደያስ እየተዘጋጀ ለስረኛ ሁሉ ይቅረብ እንችላለን አቅም አለን ተኮናተሩን በልኝ ቢዝነስ እናርገዋ ከሆነ አይቀር አንቺም ጉልበት እኮ ግፈራንክ ነው እንዴ ወይ መድኃኒዓለም
Thank you.